ريتيو ميديا بتاساسا سبات ولتش اسران دامت امرات بلت اقدامي كتسمو ابيت واريوش مكاكل عندوني زولا چوكاربوال كزين اوغار شيوان زملاكونين پارتيوش كلا يوناتي لك بميك بابا چو قدائي لاي اندسارو تطيق امرات يفترو يالو يا پولتيكا پارتيوش كاساب لي يوناتي لك بميك بابا چو قدائي لاي مسرات اندامينو ربا چو تغل سوال በኢትዮጵያ ብዛት ያላቸው የፖለቲካ ፓርቲዎች መኖራቸው ከመንግስት በተጨማሪ ለህብረተሰቡ አማራጭ ሐሳብ ከማቅረብ አንጻርና ጠንካራ ፖለቲካ ፓርቲዎች እንዳይኖሩ አድርጓል የሚሉ ሐሳቦች ይደመጣሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተፎካካሪ የፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት ተመሳሳይ ዓላማና የፖለቲካ ርዕዮተ ዓለም ያላቸው ፓርቲዎች በመዋሃድ ወደ 4 ወይም 5 የፖለቲካ ፓርቲዎች ከመጡ ድጋፍ እንደሚደረግላቸው ገልጸው ነበር። ይህን ተከትሎ የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ኮሮሞ ዲሞክራሲያዊ ግንባር ኦዴክ የአማራ ዲሞክራሲያዊ ፓርቲ አዴፓ ደግሞ ከአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴሄን ጋር ውህደት ፈጥረዋል። ሰማያዊ ፓርቲም ከአርበኞች ግንቦት ሰባት ንቅናቄ ከኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ እንዲሁም አቶ አንዷለም አራጌና አቶ ግርማ ሳይፉን ጨምሮ ከቀድሞው ያንድነት ለፍትህና ለዲሞክራሲ ፓርቲ አባላት ጋር ውህደት ለመፍጠር ስምምነት ላይ መድረሳቸው ይታወቃል። የኢትዮጵያ ዜና አገልግሎት ሎቲን አስመልክቶ ያነጋገራቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ተባባሪ ፕሮፌሰር ያቆብ አርሳኖ ባለፉት 10 ዓመታት በኢትዮጵያ ፖለቲካ ፓርቲዎች በቁጥርም በአይነትም በከፍተኛ ሁኔታ እንደጨመሩ ያወሳሉ። ብዙ የፖለቲካ ፓርቲዎች በአገሪቱ መብዛታቸው ጠንካራ ፖለቲካ ፓርቲ እንዳይኖር ህዝቡም የፓርቲዎቹን ዓላማና ራይ በግልጽ እንዳይረዳና እንዳያውቅ ማድረጉን ገልጸዋል። ባውን ወቅት ተመሳሳይ ዓላማ ፍልስፍናና ሐሳብ ያላቸው የፖለቲካ ፓርቲዎች እየተጣመሩ መምጣታቸውን ጠንካራ ፓርቲዎች እንዲኖሩ በማድረግ በመንግስት ላይ ተጽዕኖ በማሳደር ለሀገር ጥቅም በትብብር እንዲሰሩ እንደሚያደርግ ተናግረዋል። እየተጣመሩ የሚገኙት ፖለቲካ ፓርቲዎች ከሐሳብ ልዩነታቸው ይልቅ በጋራ በሚያግባባቸው ጉዳይ ላይ መስራት እንዳለባቸውና ይህም በህዝቡ ዘንድ ተለይተው እንዲታወቁ እንደሚያደርግም ምሁሩ ይመክራሉ። የፖለቲካ ፓርቲዎች ተመሳሳይ ሐሳብ ያላቸው በተናጠል ቢሰሩ ራሳቸውን እንደሚያደክማቸውና አላስፈላጊ ፉክክር እንዲኖር ያደርጋል አሉት። የፖለቲካ ምሁሩ ከዚያም አልፎ እርስ በርስ እንዲጠላለፉ እንደሚያደርግ ተቀሰዋል። ስለዚህ በአገሪቱ ጠንካራና ተወዳዳሪ ፓርቲ ሆኖ ለመውጣት ተመሳሳይ ርዕዮተ ዓለምና መስመር ያላቸው ፓርቲዎች በድርድርና ውይይት ወደብ በመፍጠር በኩል ትኩረት ሊያደርጉ እንደሚገባ ተባባሪ ፕሮፌሰር ያቆብ ተናግረዋል። የፖለቲካ ፓርቲዎች ከምንም በላይ ለህዝብና ለሀገር ጥቅም መስራት እንደሚጠበቅባቸውና በዚህም አለመግባባቶች ሲኖሩ በውይይትና በሐሳብ ክርክር መፍታት እንዳለባቸው መክረዋል። የፖለቲካ ፓርቲዎች ተዋደው ጠንካራ የፖለቲካ ፓርቲ መመስረት ጊዜ የሚፈልግ ጉዳይ መሆኑን ጠቅሰው የሀገር እድገትና ብልጽግና መሰረት አድርገው ከሰሩ የሚያጋጥሟቸውን ፈተናዎች መወጣት እንደሚችሉ አመልክተዋል። የቀድሞው የሰማያዊ ፓርቲ ሊቀመንበር አቶ የሽዋስ አሰፋ ፓርቲያቸው ላለፉት 2 ዓመታት በመሰረታዊ ጉዳዮች ላይ ተመሳሳይ ሐሳብ ያላቸው ፓርቲዎች እንዲዋሃዱ ሙከራ ሲያደርግ መቆየቱን ተናግረዋል። የፖለቲካ ፓርቲዎች ተጣምረው በመስራት ጠንካራና ተወዳዳሪ ፓርቲ እንዲሆኑ ያደረገው የአስተሳሰብ ልዩነት ሳይሆን የፓርቲዎቹ የባህሪ ችግርና የአሰራር ስርዓቱ ምቹ ሁኔታን ባለመፍጠሩ እንደሆነ አመልክተዋል። በተለይም የፖለቲካ ፓርቲን ትክክለኛ መስፈርት ያላሟሉ ፓርቲዎች መኖራቸው ህብረተሰቡን ብዥታ ውስጥ እየከተተ መሆኑና በቀጣይ ልዩ ትኩረት ሊሰጠው እንደሚገባ አመልክተዋል። አሁን የመንግስት አቋም ከብዙ ፓርቲዎች ይልቅ በጣት የሚቆጠሩ ጠንካራ ፓርቲዎች እንዲኖሩ መሆኑና ለዚህም ድጋፍ እንደሚደረግ መገለጹ ያለውን የፖለቲካ ቁርጠኝነት የሚያሳይ ነው ብለዋል። ተመሳሳይ ዓላማ ያላቸው ፓርቲዎች በመዋሃድ ጠንካራ ፓርቲ መሆንና ከምርጫ ያለፈ ዘለቄታዊ አማራጭ ሐሳብ ለህዝቡ ከማቅረብ ውጪ ምንም አይነት አማራጭ እንደሌለና ፓርቲዎች ለዚህ ተግተው መስራት እንዳለባቸው ተናግረዋል። የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ጽህፈት ቤት የህዝብ አስተያየትና ግንኙነት ዳይሬክተር አቶ ታዬ ደንዳ በበኩላቸው ከኦሮሞ ዴሞክራሲያዊ ግንባር ኦዴግ ጋር ውህደት የተፈጸመው ፓርቲዎቹ የህዝቡን ተጠቃሚነት በማረጋገጥ ረገድ ተመሳሳይ አቋም ስላላቸው መሆኑን ገልጸዋል። ሁለቱ ፓርቲዎች የፖለቲካ ፕሮግራማቸውን ሲፈትሹ ዋና ዋና በሚባሉ ጉዳዮች ላይ ልዩነት እንደሌላቸውና ህዝቡ ለሚያነሳው ጥያቄ ምላሽ መስጠት የሚቻለው ጠንካራ ፓርቲ ሲኖር መሆኑን በመገንዘብ ፓርቲዎቹ መዋሃዳቸውን ተናግረዋል። በአሁኑ ወቅት ህዝቡ በተመሰቃቀለ መንገድ ጥያቄን የሚመልስ ፓርቲ አልፈልግም የሚል ሐሳብ እያነሳ በመሆኑ ተመሳሳይ ግብ ያላቸው የተለያዩ ፓርቲዎች ተዋህደው ጠንካራ የፖለቲካ ፓርቲ መሆን ለድርድር የሚቀርብ ጉዳይ አይደለም ብለዋል። መደመር የሚለው ሐሳቤ በመተባበርና በአንድነት በመስራት ኢትዮጵያን ማሳደግ በመሆኑ ፖለቲካ ፓርቲዎች ተደምረው ጠንካራ ፓርቲ በመሆን ከግል ጥቅም ይልቅ ለሀገር እድገት መስራት እንዳለ
እንዳለባቸው አመልክተዋል። የኦሮሞ ዴሞክራሲያዊ ፓርቲ ለኦሮሞ ህዝብ በትብብር መስራት ከመፈልጉ ፓርቲዎች ጋር ተወያይቶ በጋራ መስራት እንደሚፈልግ አክለዋል። በአሁኑ ወቅት በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ዕውቅና ያላቸው አገር አቀፍና ክልላዊ የፖለቲካ ፓርቲዎች ጠቅላላ ቁጥር 62 ሲሆን በመንግስት ጥሪ ተደርጎላቸው ከውጭ የገቡትን ጨምሮ በአጠቃላይ በኢትዮጵያ ከ80 በላይ የፖለቲካ ፓርቲዎች ይገኛሉ ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።